ሀይ፣ እንዴት ናችሁ? ሰመር ባሪያው ነኝ። ውድ የቻናላችን ቤተሰቦች፣ ዛሬ የተወሰነች ነገር ነው ማንሳት የምፈልገው እና አጠር ያለች እና በጣም የተወሰነች ነገር ማንሳት እፈልጋለሁ። ይሄ ነገር ከምን ጋር ይያያዛል መሰላችሁ? አሁን ከተማ ውስጥ ካለው ከምናየው በተለይ ወጣቶች፣ ታዳጊ ወጣቶች ጋር ያለውን የበፊቱን የሆነ የበፊቱን ባህል የመምሰል ነገር የማጣት ሁኔታ እንደው መቼም የስነ ምግባር መበላሸት ምናምን ምናምን አልላችሁም፣ ጃጅ ማድረግ ይሆንብኛል። ግን እንደው እንዳካሄድ እንደ ይዘት እንደዛ የሚመስል ነገር ነው። ዛሬ ቀን ላይ እንዳጋጣሚ ሆኖ የተወሰኑ አረጋውያን የማገዝ የመመገብ ሜይንሊ የመመገብ ፕሮግራም ነበረ እና ሰዎች ጋብዘን ነበር። ቮለንተሪ የሆኑ ሰዎች ወይም በጎ ፈቃደኛ የሆኑ ሰዎች ጋብዘን ነበር። ሰው ከነዚህ በጎ ፈቃደኞች መካከል እንግዲህ በጣም በብዛት የጠበቅናቸው ወጣቶች ናቸው። እነዚያ ወጣቶች መጥተው ይህን ነገር ያገለግላሉ ብለን ብዙ ጠብቀን ነበር። የጠበቅነውን ያህል ቁጥር ባይመጣም መጡ ልጆቹ እና ኖርማሊ መምጣታቸው ያን ነገር ለማድረግ መምጣታቸው እኮ የሚያስመሰግናቸው በጣም ጥሩ ነገር ማድረጋቸው መሆኑን መቼም ኦብቪየስሊ የምታውቁት ነገር ነው መምጣታቸው። እኔ ከመጡ በኋላ ያየሁትን ነገር ነው አሁን በጣም እንትን ያልኩ ያሉትና ይሄ ከሰዎች ጋር አድሬስ የምትደራረጉበት የምትነጋገሩበት የኮሚኒኬሽን የመግባባት መንገዱ ከድምጸት ከንግግር ጀምሮ ያለው መንገድ በጣም የሚያሳዝን ነው። የሚያሳዝን ነው ማለት አውቀውት አይመስለኝም ካለማድረግም ነው እና ምን ነካን የሚያስብል ማለት ነው። እንግዲህ ትልልቅ አረጋውያን ናቸው ብያችኋለሁ። ሰው እነዚህ ሰዎች አድሬስ የሚያደርጉበት መንገድ ሀሎ፣ እዛ ጋር ተቀመጪ፣ ሀሎ ሀሎ፣ እዚህ ሁኑ፣ እዚህ ሁኑ፣ ኧረ እባክህ ምን ሼባው ይከብዳል፣ በጣም ይከብዳል። ሶ እንደዚህ አይነት ነገሮችን አሁን እኛ ይሄ ነገር እየሳተ ነው። ሰዎች ሀይ የሚለው ሰው እያጣ ነው። ይህን ትልቁን ፕሮብለም የፈጠረው ግሎባላይዜሽን፣ በስመ ግሎባላይዜሽን የሚደረገውን ነገር ስንቶቻችንን ኖቲስ እያደረግ ነው ያለነው? በተለይ ትልልቅ ሰዎች የሚለውን ነገር ሁሉም ሰው ኖቲስ እንዲያደርገው እፈልጋለሁ። እንዲያስታውሰው፣ እንዲያስተውለው፣ እንዲያየው ማለት ነው እፈልገው። ጥሩ ነገር ነው ግሎባላይዜሽን፣ ከሱ ስንጀምር ጥሩ ነገር ነው ግሎባላይዜሽን ማለት መቼም በትክክለኛው መንገድ ከተጠቀምንበት እንደ መድኃኒት ሊወሰድ የሚችል ነገር ነው ግሎባላይዜሽን። ዓለም አንድ መንደር ትሆናለች፣ ፋይን፣ በቴክኖሎጂ ትቀራረባለች። ስለዚህ ያዝች አንድ መንደር ውስጥ አባል የሚሆኑት ሰዎች የየራሳቸውን ባህል፣ የየራሳቸውን ጨዋነት፣ የየራሳቸውን ስነ ምግባር ይዘው ያዋጣሉ። እንደ አንድ ቴብል ላይ እንደ መቀመጥ ነው። ጠረጴዛ ላይ የሚቀመጡት ወንበር እየሳቡ የሚቀመጡት ሰዎች እንግዲህ የየራሳቸውን ነገር ይዘው ይቀመጣሉ ነው። ሶ የጠረጴዛው ባለቤት የለውም። እነዚህ ሰዎች ሲሰበሰቡ ነው አንድ ነገር የሚፈጠረው። የጠረጴዛ ዙሪያ የሚባለው ግሎባላይዜሽን እሱ ነው እንግዲህ። ሶ አሁን እየተደረገ ያለው ነገር በእኛ ሀገር አረዳድና አተገባበር ግን የራሳችንን ይዘን ሳይሆን እየቀረብን ያለ ነው። እዛ ላይ ጠረጴዛው ላይ ኦልሬዲ የተቀመጡትን ሰዎች መስለን እየሄድን ያለ ነው። ሶ ወጣቶቹ በተለይ በተለይ በብዛት ታዳጊ ወጣቶች ራስን ያለመሆን ነገርን በጣም እንደ ፋሽን ከተማ ውስጥ እየታየ ነው። ትልልቆቹም ሳናቅ እየተቀበልን ይህን በነገራችን ላይ ራስን ያለመሆን ነገር፣ የራስን ባህል ያለማክበር ነገር፣ የራስን ማንነት ያለመጠበቅ ነገር ለብዙ ነገር የሚያጋልጠን ሆን ተብሎ የሚደረግብን ነገር አለ። በነገራችን ላይ የባህል መበረዝ የሚባለው ነገር ሆን ተብሎ እየተደረገብን ነው። ሶ እኛ ኢንሲስት አድርገን የምንጠብቀውን ባህላችንን እንድናጠፋው የሚደረግብን መዓት ነገር አለ። በነገራችን ላይ ኢትዮጵያውያንን በብዛት ማለት ነው ማለት የትም ዓለም ላይ ያላችሁ ኢትዮጵያውያን ይህን ቪዲዮ የምታዩትም ሰዎች የምታውቁት የራሳችን ስታንዳርድ ያለን ሰዎች ነን። የራሳችን የሆነ ማንነት መገለጫ ያለን ሰዎች ነን። ብዙዎቹ ሰዎች በቃ እኛ አፍሩም እንዲህ እንደዚህ ይደረጋል ነውር ነው ምናምን የምንለውን ነገር የሚያደርጉ ማህበረሰብ ውስጥ የሚያደርጉ ማህበረሰቦች ሌሎች ሀገሮች ላይ ያሉትን ነገሮች እኛ አናደርግም። በዋን በፈሪሃ እግዚአብሔር በለው ይሉኝታ በለው በምናምን በለው አለ የራሳችን ስታንዳርድ። ኢትዮጵያን የትም ዓለም ላይ ብትኖሩ ዲፋይን የሚያደርገን ነገር አለ። የሆነ ቁጥብነት፣ የሆነ ጨዋነት፣ የሆነ ትህትና፣ የሆነ ዴፊኒሽን፣ የሆነ ትርጓሜ አለው ኢትዮጵያዊነት። እሱን ዴፊኒሽን ማሳሳት ግን ኖርማሊ ከዛኛው ዓለም ጋር ከምኖርበት ዓለም ጋር ብሌንድ እንድናደርግ እንትን እንድንል ይህም አይመለከተኝ ይሄ ኖር ነው ይህን አላደርግም እንዳንል ያንን ፍሎ እንድንከተል ሆን ተብሎ የሚደረግብን ነገር አለ። በነገራችን ላይ ለብዙዎቹ የምዕራባውያን ሀገሮች የእኛ ሀገር ሰው መቼም ስጋት የሚሆንባቸው በኢኮኖሚ አይሆንም። ኢትዮጵያ ድሃ ሀገር ነች። ኢኮኖሚካሊ ጠንካራ ሀገር አይደለችም። በሌላ በጦር ኃይል በመሳሪያ ምናምን አይሆንም ስጋት የሚሆንባቸው። ኖርማሊ ስጋት የሚሆንባቸው ነገር በባህልና በማንነታችን ያለን ጥንካሬ ነው። ሶ እዚህ ላይ ነው ውጊያውን እየተከፈተብን ያለው። በሶሻል ሚዲያው፣ በፌስቡኩ፣ በምናምኑ በተለያየ ነገሩ ከፍተኛ ውጊያ ልጆቹ ላይ የተከፈተብን ያለው ነገር ማንነታቸው እንዲሳሳ፣ ባህላቸው እንዲሳሳ ውጤቱ እየታየ ነው። አሁን ትልልቆቹን ሰዎች አድሬስ የሚያደርጉበት መንገድ ስሰማ በጣም ነው የደነገጥኩት። ሀሎ አይባልም። የሰባ ዓመት ሰው የሰማንያ ዓመት ሰው ሀሎ እዛ ጋር ወደዚህ ቶንህ ራሱ ልታግዝ እኮ ነው የመጣ ወደ አይደለም እንደዚህ ሆንኩ። ኖርማል እየተሰራ ያለው ስራ እየተሰራብን ያለው ፕሮጀክት እንደዚህ አይነት ነገር የሚያስብል ነው። እና ሶሻል ሚዲያ አጠቃቀምን በተመለከተ ሌላውን ካልቸር በተመለከተ ጋይድ የምናደርገው ሰዎችም ዝም አልን። በነገራችን ላይ ወደ መንግስቱ አካል እመጣላችኋለሁ። እኛ እንደ ማህበረሰብ ግን ጸጥ አልን በጣም። ሁሉም ሰው አይቶ እንዳላየ ነው እየሆነ ያለው። አይቶ እንዳላየ ከመሆኑ የተነሳ ያኛ ወጣቶቹ የተከተሉት የተሳሳተው መንገድ እንደ ስታንዳርድ መንገድ ተቆጥሮ እንደ ባህል ተቆጥሮ አንተ ተው ባዩ ሰውዬ እንደ ፋራ ትታያለህ፣ እንደ ጥፋተኛ ትታያለህ።
ምን ምንድን ነው የምታወራው? በዚህ ዘመን እንደዚህ ሉ እንዲ ይላል። ይሄ ዘመን ተበላሹ አይልም ባይዘ ወይ ይሄ ዘመን ራሳችሁን መሰሉ ይላል። በዚህ ዘመን የሚኖሩ ጃፓናውያን ራሳቸውን ነው ይመስሉት። በዚህ ዘመን የሚኖሩ ህንዶች ራሳቸውን ነው ይመስሉት። በዚህ ዘመን የሚኖሩ ቻይናውያን እዚህ አዲስ አበባ ከተማ ውስጥ እናውቃቸዋል፣ ራሳቸውን ነው ይመስሉት። በዚህ ዘመን የምንኖር ታዳጊ ኢትዮጵያውያን ግን ራሳችንን እየመሰልን አይደለም ነው የኔ ፖይንት። አሁን እሱን መከላከል የሚኖርብን ትልልቆቹ ሰዎች በምንሰጠውም ጋይዳንስ ጭምር ነው። ሁሉም ሰው ኃላፊነት አለበት፣ ለታናናሾቹ፣ ለወንድሞቹ፣ ለእህቶቹ። ከአስር ዓመት በኋላ አስባችሁታል ወይ? ከአስራ አምስት ዓመት በኋላ አስባችሁታል የት ልንሄድ እንደምንችል? በዚህ ሀገር ካልቸር፣ በዚህ ሀገር ባህላችን መሳሳት፣ ሰው መንገድ ላይ ወድቆ በፊት ሰዎች በጣም እየተረባረቡ ይሄ ምንድን ነው የሚያሳየው? ሂውማኒቲ እኮ ነው ይሄ፣ ሰብአዊነት ስሜታችንን ነው የሚያሳየው። ነግበን የሚባል አባባል አለ፣ ማአት ነገር አለ። የህግ ግዴታውን ቶ ጥላት ሂድ ምናምን፣ በህግ ግዴታ ተዳድር አታውቅም እች ሀገር። አም ሶሪ ቱ ዜ በህግ ግዴታ ሳይሆን የማህበረሰብ ሞራል ቫሊው እኛን የሚጨምርልን ፈሪሃ እግዚአብሔር አስተዳደጉ ያስተዳድሯል። ሰው ወድቆ መንገድ ላይ ታሞ ሰው ከቦ ፎቶ የሚያነሳ ሰው አለ፣ አዲስ አበባ ከተማ ውስጥ በብዛት እየታየ ያለው ሰው ፎቶ የሚያነሳ ሰው፣ ሰልፊ የሚያነሳ ሰው፣ ለቲክቶክ ለፌስቡክ የሚለጥፍ ሰው አለ። ወጣቶች አይቶት ኧረ እባክህ ጆካውን ይህኔ ምናምን ሰው የፈለገ ጆካውን ለማጭበርበሪያ ቢሆን የአስፓልት ጠርዝ ፔቭመንት አናቱ እየቀጠቀጠው እየደማ እያየው ምን ሊጠቀም ነው ጆካው ቢሆን? የማገዝ ነገርም ራሱ ምንድን ነው የማለት ነገርም። እርግጥ ብዙ ችግሮች አሉ፣ እንደዛ አግዘን የደረሰብን ብዙ ነገሮች ይኖራሉ። እሱ ግን ለደግነት ምክንያት ሊሆን አይችልም። ለደግነት ምክንያት የሚሆን ይሄ ኬርለስነስ የምን አገባኝ ካልቸር እየመጣ ያለው ያ ያደግንበት ኢትዮጵያዊ ካልቸር የሚባለው እየሳሳ ስለመጣ ነው። በጣም እየሳሳ ስለመጣ ነው። ይህንን እኛ ለመከላከል የራሳችንን አስተዋጽኦ እያደረግን አይደለም ነው ችግሩ። የራሳችንን አስተዋጽኦ ማድረግ አለብን። ተዉ ማለት አለብን። ውርጅብኝ ይድረስብህ፣ ከኔ በላይ ውርጅብኝ የሚደርስበት ሰው አለ እንዴ? እንዲህ ማን ስለሆንክ ነው አንተ? ምን የመቼ ሰው ነው ምናምን በመጥፋቱ ውሰዱት። እሱም በነገራችን ላይ ወደው አይደለም እንደዛ የሚሉት እኮ ኖርማል ያለማወቁ ነገር ነው። የመጣህበት መንገድ ይወስነዋል። እና አሁን እየሄዱ ያሉበት መንገድ ወጣቶቹ እቺን ሀገር ምን ያደርጓታል? ካልቸራችንን እየተጠበቀ አይደለም። ከባህላችን ዙሪያ ሰዎችን ባለፈው ወጣቶችን ጠየቁኝ። ስሙ ቫለንታይን ላይ እያከበራችሁ ነው እና ዛሬ ደግሞ ከለር ዴ ምናምን ትላላችሁ። እኔ ከለር ዴ ሌላ መንፈሳዊ ምናምን ውስጥ አልገባባችሁም። በዛ ሌቪል ኮንቪንስ አያደርገኝም። የእኛ ካልቸር አለ መሆኑንና ከእኛ ጋር የሳተ መሆኑን ግን በእርግጠኝነት ልነግራችሁ እችላለሁ። ሶ ከለር ምናምን እያከበራችሁ ነው። የእኛን ሆሊዴዎች እንዴት ነው የማታከብሩት? በዓሎቻችን ቡሄን ታከብራለህ ስለ ኧረ ምንሽ ቡሄ ኧረ ጅራፍ ምናምን እንደዚህ ማለኝ። ይሄ ነው ፕሮብለሙ። በነገራችን ላይ ስልጡን አያስብልህም። ከለር ዴና ቫለንታይን ዴ ስላከበርክ ቫለንታይን ከአንተ ጋር ምንም ግንኙነት የለውም። በህይወት ዘመኑ የገና በሳንታ ክሎስ ከአንተ ጋር ምንም ግንኙነት የለውም። የምንከተላቸው ትሬንዶች የምናምን ቀን እያለ የምንከተላቸው ትሬንዶች፣ ወሬያችን፣ ርዕሳችን፣ አርዕስተ ጉዳያችን በሙሉ ከኢትዮጵያዊ ስታይል የወጣ የእኛን ካልቸር የሚስተው ነገር ማድረግህ ስልጡን አያስብልህም። ኖርማሊ ስልጡን አያስብልህም ማለት የራስን እንደ ሳትክ ነው የሚያስቆጥርህ። ቻይናውያን አያደርጉም፣ ቅድም ነግሬያቸዋለሁ። ጃፓናውያንም አያደርጉም። ያም ሆኖ ከዓለም በጣም የሰለጠኑ ኔሽኖች ናቸው ጃፓናውያን። ህንድ ለኢትዮጵያ ከዓለም በጣም የሰለጠነች የበለጸገች ሀገር ነች በኢትዮጵያ ስታንዳርድ ስትታይ። ቻይናም እንደዚሁ፣ ኮሪያም እንደዚሁ። እነዚህ ሀገሮች ራሳቸውና ማንነታቸውን ጠብቀው የቀጠሉ ናቸው። እኛ ከዛ ባህል ጀርባ የምንወከልበት ኢትዮጵያዊ ማንነት አለ፣ ልጆቻችን የሚወከሉበት። እሱን ነው የምታሳያቸው። ጅራፍ ስላጮክ ወይ ዳቦ ስለበላ አይደለም። በነገራችን ላይ ታንክስጊቪንግም እኮ ቸኮሌት ስለሰጠና ቀይ ፈቃይ ልብስ ስለለበስ ካለል ፖይንቱ ከጀርባ የማንም ማንነት እያያስክ ነው። ከዛ ጀርባ ያለው ምንድን ነው? ባህሉን አብረ እየወረስክ ነው ምናምን እያልክ ነው የእኛን እያሳጣህ ማለት ነው። ሶ ይሄ ግሎባላይዜሽን እንደዚህ አይነት ነገር እየፈጠረብን ልጆቹን አገር ውስጥ አሉ እያለን እያስተማርን የነገው ትውልድ እየተባለ ምናምን እየተባለ የሉም፣ ግን ልጆቹ ሊትራሊ በአእምሮ ደረጃ የሉም። ሶ ይሄንን እኛስ እንደ ህብረተሰብ ከመንግስት ጋር ደግሞ ሳየው የመንግስት መስሪያ ቤት ውስጥ የመንግስት አደረጃጀት ውስጥ ይሄ ጉዳይ የሚመለከተው መስሪያ ቤት ማን ነው? የወጣቱን የማንነት መሳሳት፣ ባህሉን አለመከተል፣ ከባህል ውጭ የመሆን በዘመናዊነት ስም የመጥፋትን ነገር የሚከላከለው መስሪያ ቤት ማን ነው? አንደኛ። ሁለተኛ በምንስ መንገድ ነው የሚከላከለው? በነገራችን ላይ ይሄን ነገር አድሬስ ለማድረግ ኃላፊነት ያለብን ሰዎች አስርም ሰው የሚሰማን ሰዎች ነን። ማድረግ ያለብን ሰዎች አስሩ የሚጥሉ ከፈለጉ አስሩ የሚሰሙንን ሰዎች ግን ይህንን ነገር አድሬስ ማድረግ መቻል አለብን። እንዲህ አታርጉ፣ ይሄ የኛን አይመስልም፣ የኛን አይመስልም፣ የኛን ነው የምናገኘ ይበሉ፣ ችግር የለውም። እሱ አመለካከት የመጣው ረጅም ጊዜ ስለተሰራባቸው ነው። በትምህርት ፖሊሲውም ሲያድጉ ምናምን መመለስ የሚቻል እስከሆነ ድረስ ግን አሁንም እሱን መሰራት አለበት። በነገራችን ላይ እንደ ድሯችን ለመመለስ ሶ ይሄንን ማድረግ ያለብን አስርም ሀያም ሰላሳም አርባም ፎሎወር ያለን ሰዎች ነን። ቢያንስ ከአርባ ውስጥ ሶስቱን ሰዎች አመለካከትና ሀሳብ ከቀየርክ አንድ ትልቅ እንትን ነው። መንግስታዊ ባለስልጣን አይደለም ይሄን የሚያደርገው። ወጣቱ ባህሉን እየሳተ መሆኑ በምናምን ምናምን ተገለጸ ይላል። ኧረ ተው ተው፣ ተገለጸ ከዛስ? ተገልጡስ? ይሄ በጣም ግራ የሚገባ ማለት ነው። ሚዲያው ኃላፊነቱን የሚወጣ ሚዲያ አይደለም። በሰላም ቀን ኢትዮጵያ ውስጥ እየተከበረ እኮ የኢትዮጵያ ናሽናል ሚዲያ በህዝብ ግብር የሚንቀሳቀስ ሚዲያ ኖርማሊ ሳንታ ክላውስን ባክግራውንድ አድርጎ የገና አባትን ባክግራውንድ አድርጎ እና ዛፍ ተክሎ እንኳን ለገና ባላደረሳችሁ ታህሳስ 29 ላይ እንደዛ የሚል ሰው ነው እኮ የኢትዮጵያውያን ገና ከነስሙ ራሱ ከኋላ ያለው ኢትዮጵያዊ ነው እንዲ አደለም እኮ ሲጀመር
ምን እያስተዋወቅ ነው? ትልቅ ሚዲያ ቀርቦ እንኳን ለቫለንታይን እንዲያደረሳችሁ ብሎ ማአት ነገር የሚያደርግ ነው። ታንክስ ጊቪንግ ዴ ቅብርት ሴ በንትን ትምህርት ቤት የከነርዴን በዓል ሲያከብሩ ብሎ ያቀረበ ሚዲያ በቅርብ ቀን ነበረ። የእኛን የቡሄ በዓል አከባበር ግን የሚያቀርብ ሚዲያ የለም፣ የሚያደርግም ነገር የለም። ወዴት እየተሳብን ነው? ከሚዲያው ጀምሮ እንደዛ። ሁለተኛ ከመንግስት ጀምሮ ለይስሙላ ትግለጹ ዝም ብላችሁ መጣችሁ። አንድ ጥናት የሰራ መስሪያ ቤት አለ። ወጣቱ ካልቸሩን ባህሉን እየተወ ያለው ለምንድን ነው? እንዴት ተደርጎ ነው ሊመለስ የሚችለው? እንዴት አድርገን ነው ይህን ነገር አንድ ሼፕ ልናስይዘው የምንችለው የሚለውን ነገር በሚመለከት ጥናት የሰራ አደረጃጀት የፈጠረ ኢትዮጵያዊ ባህልን እንዲወድ የሚያደርጉ የሚስቡ ነገሮች የፈጃውን ፈጭቶ ከስረንም ቢሆን ገንዘብ ምንድ ገንዘቡን ተከፋፍላችሁ ነው የሚበሉት። ስለዚህ ይሄኛውን ብንከስር ከሰርን አይባልም፣ እየሰራንበት ነው። ወጣ ስፔንድ ተደረገ ኢንቨስት ተደረገ ነው የሚባለው። ሊስቡ የሚችሉ ወጣቶች ሊውሉባቸው የሚችሉ የሚስቡ በዛው እዛው ሲውሉ ደግሞ አበለም ተከፍሏቸው አሉ ከፈለጉ በዛው ሲውሉ ደግሞ ኢትዮጵያዊ እንትንን እያወቁ የሚሄዱበት ምን እናርግ? የራሳችን ልጆች የራሳችንን ነገር እናስተምራ። ኦልሬዲ ተበላሹብን እኮ አሁን። ይሄ ትልቅ ክፍተት እየፈጠረብን ነው። እሱን ሪኮግናይዝ አድርጎ ያን የሚያደርግ መስሪያ ቤት ማን ነው? ለዛ በጀት የተመደበስ አለ ወይ? የወጣቶችና ባህል ሚኒስቴር የቱሪዝምና ምናምን ይባላል። ወጣቶች የሚለውን ተርቦ ብቻ ያዙልኝ። ለወጣቶች ምንድን ነው የተደረገላቸው? በዚህ ባህል ሚኒስቴር ውስጥ አደረጃጀት በፊት አንድ ለአምስት አቅፎ ነበር። ያው ለመንግስት እንትን የሚያደርጉ ሰዎች ሪፖርት የሚያደርጉ ወጣቶች ገንዘብ ይበድራሉ፣ ጥቃቅና አነስተኛ ይጀምራሉ፣ ጫማና ቀበቶ ይሸጣሉ። ይሄ አይደለም ወጣቶችን መመለስ ማለት። ምን ይሰራላቸዋል? ኢትዮጵያዊ ሴንስ ከሌላቸው ሲያልፍለት ነገ ጠዋት ተነስቶ ብድግ ብሎ የሚሄድ ከሆነ ምንም አይነት የኛ የማንነት ሴንስ ከሌለው ምንም ትርጉም የለውም። የወጣቶች ባህልና ምናምን የሚባለው ባህልንም ወጣቶችንም አንድ ላይ የሚያስተምርና የሚመልስ መሆን መቻል አለበት። እሱ ሲመለስ ነው ነገ ጠዋት ይችን ሀገር ቢረከብ ሰው የሚገኘው። አሁን ባለው አካሄድ ሁላችንም በስነ ስርዓት ለራሳችን ቅን ሆነን እናስበው። ከሀያ ዓመታት በኋላ ይችን ሀገር የሚረከበው ትውልድ ማለት ነው። አሁን ያለው ትውልድ በፌስቡክ በቲክቶክ የተሳበው የውጭ እንትን ያለው የኢትዮጵያን በዓሎች ሁሉ ማክበር የማይመቸው ስሙ የምን ሀገር ባህል በዓል እንደሆነ የማያውቅ ከዛ ውጭ ግን የቫለንታይንና የእንትናንና የታንክስ ጊቪንግንና የከለርንና የምናምን እንደሞ ጠንቅቆ የሚያውቅ አይፍል ታወር የሚገኝበትን ቦታ የሚያውቅ ሆነ እዚህ ሀገር ውስጥ የእንትን ሐውልትና የእንትን ዋሻ የት እንደሚገኝ የማያውቅ ይሄን ነገር መስጠት የለብንም። እንደዛ ከሆነ አገር እየሰጠን አይደለም፣ ኖርማሊ ምንም እያደረግን አይደለም። አሁን ከእጃችን እየወጣ ያለ ነገር ይታየኛል። እና ዝም ብላችሁ ኦብዘርቭ አድርጉት። አዲስ አበባ ከተማ የምትኖሩ ልጆች ወጣቶቹ የሚያወሩበትን አወራር የሚናገሩትን ንግግር ስማርት ናቸው። በነገራችን ለወጣቶቹም የሚሉ ታያላቸው። እኔ በስማርትነት ከየትኛውም ትውልድ የበለጠ እንደዚህ ትውልድ ስማርት ያለ አይመስለኝም። ድንቅ አስተሳሰብ ያለው ነው። ኢትዮጵያዊ ማንነትን ደግሞ የሳተ ነው ቶታሊ። ራሱን እንደ ኢትዮጵያዊ ኮንሲደር ማድረግ መቁጠር ኢትዮጵያዊነት ምናምን ብለህ እንትን ማድረግ ምናምን ነገር የአማርኛ ፊደሎችንና ቁጥሮችን የማያውቅ አማርኛ ከሀ እስከ ሆ ድረስ ይሄ ሀ ነው የትኛው ነው የሚል የማያውቅ አይኖትን ብሎ መጻፍ ሲገባው አይኖትን ብሎ የሚለጥፍ አይ ኖ ነኑኒና ኖ ብሎ የሚለጥፍ ሰው እርስዎ ሲል እርሶ ሶ ብሎ የሚለጥፍ ሚዲያ ከጀርባ ባክግራውንድ ላይ የሚያትም ያለበት ነው። ቢካዝ እርሶ ተባለ እሶ ተባለ ያው ነው ይገባ ያልኩ ዞሮ ዞሮ አማርኛ ምናምን ይላል። እንግሊዝኛ አንድ ፊደል ስታሰምር ኮምፒውተርን መስመር ያደርግባል። ኖርማሊ አይደረግምም፣ ነውርም ነው። ስፔሊንግ ኤረሩ ጉልት ብሎ ነው የሚታየው። ለቋንቋቸው ሴንሲቲቭ ናቸው። ምን ነው ከግሎባላይዜሽን ይህን ብንወርስና ብንቀበል ለራሳችን ቋንቋ ተቆርቋሪ መሆንን ለምናምን ምናምን መሆንን የምንኖር ሰው መጥፎ መጥፎውን ብቻ ነው። የእኛን ሲሆን ኬር በጣም ኬርልስ ደንታ ቢስ። በነገራችን ላይ ቋንቋ መግባቢያ ነው፣ እናውቃለን ሁላችንም። እኔ ስናገር እንግሊዝኛ የቀላቀልኩ እናገራለሁ። ፕሮባብሊ ካመጣጣችን አሁን ወጣቶቹ በዚህ መሰረት መጥተው በዚህ መሰረት መጥተው በዩቲዩቡ በምናምኑ አእምሯቸው እንደሚባለው እኔም በመጣሁበት የትምህርት ስርዓት ሁለተኛ ደረጃ ትምህርት ቤት ከዛ በኋላ በግራጁዌት ከዛ በኋላ በሁለተኛ እያለ ሲሄድ የምትማረው የምትሰራው ሪሰርቹ ቅብርት ሰው የሆነ ነገር ሊያደርግብ ይችላል። ፋይን ቋንቋ መግባቢያ ነው ብለን እንያዘው። በማንነትና በኢትዮጵያዊነት ግን አልደራደርም ፈጽሞ። የኢትዮጵያ ካልቸርን ባህልን መከተል ሰው ነኝ። ሶ ይሄንን ነገር ልጆቹ ላይ መገንባት የሚባለውን ነገር እንዴት ነው የምናተኩረው? የመንግስት መግለጫ አይሆንም ለዚህ። ወጣቶች አገራቸውን በወዳድ እንዲሆኑ ሚኒስተር ይመጣል፣ ጠቅላይ ሚኒስትር ይመጣል። ወጣቱ አገር ወዳድ እንዲሆን ምናምን አሳስብህ አይሆንም። የኔ ጌታ በጀት በጀት ስራዎች ስራ። በደርግ ጊዜ ሲሰሩ የነበሩ ስራዎች የእናት ሀገር ፍቅርን የሚያሰፍኑ ከፍተኛ ስራዎች በመዝሙሩ በምናምኑ የኢትዮጵያን ውበት ልምላሜ የሌላትን ልምላሜና ወንዝ ሁሉ ተምረናል። ልጅ ሆነን በቃ ከልጅነት ጀምሮ የሚቀርጽብህ እንጂ አሁን በምናምን ስፒድ ፎር ምናምን በሚል ጌም ኬጅ ውስጥ እየተማሩ በቶሚን ጀሪና ምናምን የሚያድጉ ልጆች ኖርማሊ ይሄ ነገር አያስኬደንም። ቁጥጥር ሊደረግበት ይገባል። ምናየው ነገር ነው። ከተማ ውስጥ እንግዲህ ብዙዎቻችሁ ኖቲስ የምታደርጉት ነው። እባካችሁ በዚህ ዙሪያ እስቲ ኮሜንት፣ በደንብ ቅን የሆነ ኮሜንት ጻፉና ስለዚህ ጉዳይ እናውራ እስቲ። ይሄ ነገር አሁን ካልመለስ ነውና ካላስተካከል ነው ምንድን ነው ነጥባችን? ሁላችንም ምንም ነጥብ የለንም። አገር አይኖረንም ነገ ጠዋት
ማለት እንደ ኢትዮጵያ የምናውቃት የኢትዮጵያ ባህል ያላት ሀገር አትኖረንም። ወይ ፈረንጅ አንሆንም፣ ልምዱም የለንም፣ የፈረንጅ ቅኝ ግዛትም የምንም ልምድ የለንም። የዛ አይነት የአእምሮ ሴታፕም የለንም። ወይ ፈረንጅ አንሆን ወይ ራሳችንን ካልሆንን መሀል ላይ ይጠፋል። ይህ ትውልድ ለብዙ ነገር ይጋለጣል። ብዙ አጀንዳዎች አሉ እዚህ ትውልድ ላይ ሊደረጉ ከውጭ ሀገር ሊመጡ የሚችሉ አጀንዳዎች በጣም ብዙ ማለት ነው። ፈረንጆቹ እንድንከተል የሚፈልጉት አጀንዳዎች፣ ባህሎች፣ በጣም ጸያፍ ባህሎች፣ በኢትዮጵያ መንግስት ደረጃ በህግ እንዲፈቀድ የሚፈልጓቸው ነገሮች አሉ። ሌላ ቪዲዮ ላይ አወራችኋለሁ እሱን። እሱ ጉዳይ ላይም አንድ ሪሰርች እየሰራውኝ ስለሆነ ፕላስ ደግሞ በእሱ ጉዳይ ላይ ኢትዮጵያ ውስጥ ጠንካራ ህግ እንዲወጣ አንድ የሆነ እንቅስቃሴ ላይ ስላለንና የተወሰነ ነገር እየተደረገ ስለሆነ አንድ መንገድ ላይ ይድረስና በቅርብ ቀን ስለ እሱ አንስተን እናወራለን፣ ምን ምን አጀንዳዎች እንዳሉ። ይህንን ግን ማንነትን በሚመለከት ወላጆች ምን እያደረግን ነው? ወጣት ወላጆች፣ ጎልማሶች ለልጆቻችሁ ምን እያደረጋችሁ ነው የሚለውን እስቲ ኮሜንታችሁን ጻፉበት። ኮሜንቱ በዚህ ጉዳይ ላይ ብቻ ያጠነጠነ ይሆንና እስቲ ከዛ ኮሜንት ተነስተን አንዳንድ ነገር እናወራ። እንደ ማህበረሰብ የሚያስፈልገን ነው ብዬ አስቤ ነው። ረጅም አይደለም ያልኩት ቪዲዮ ሳላስበው ረዘመ መሰለኝ። ኮሜንት ጻፉልኝ፣ ላይክ አድርጉት፣ ሰብስክራይብ አድርጉት ቻናሉን። በጣም አመሰግናለሁ ስለሰማችሁኝ። ጊዜ ይስጥልኝ።